እምነት የሌለው ያልተፈቀደለት እንዳይነካው የሚደበቅ ምስጥራት ቁስ አካል እያለ መጨበጥ እየተቻለ እንዳይታይ ክብር አለ የሚበለውንም የሚበላ ትውልድ ደግሞ ተፈጠረ ሀብት በፊት እውቀት ስጠኝ ከሹመት በፊት ብቃ ስጠኝ ብሎ የሚጸል ሰው ቢኖር አቤት እግዚአብሔር ትደስ ባለ ዘረኝነቱን ተጠንቅቃል እምነቱንም ተጠንቅቃል ይሁን ፖለቲካውና ዘረኝነቱን እንጠንቀቅ እንጂ ጣና 44 ስውር ቤተክርስቲያን አለት እሺ ባህታዊ ገብረ ሚካኤል እንግዲህ ቅድም አስሩን የብቃት ደረጃዎች ስለ ብቃት ስናነሳ ነግረው ነበር አሁን ደግሞ እንግዲህ በምስል ሊያሳዩ ነው መስለ እስ ሱ እንከታተል እሺ እግዚአብሔር ፈቃድ ይሁን መንፈስ ቅዱስ አሁንም ለእኛም ለሚመለከቱትም እሱ ይግለጽልን ይግለጽላቸው ይግለጽልን ይግለጽላችሁና አንድን ነገር በማስረጃ ማቅረብ የበለጠ በእኛ እምነትም አለ እርግጥ የሰማያዊ ተስፋ በማመን እና ሳያዩኝ የሚያምኑኝ ብፅዋን ናቸው ባለው መሰረት ትልቁ ጸጋ እምነት ነው ማመን ተስፋ ማድረግ ነው ከዚህ አያይዞ ደግሞ ስነ ፍጥረት ይ ሳይንሱ ለምሳሌ ዘመነ ስልጠና የሚባለው በቁስ አካል በተጨባጭ አካል የሚያምንና ተጨባጭ ካልሆነ መረጃ የሚለአሉ ኛ ወዲያ መረጃ የለም እና ሳያዩ የሚያምኑ ብፁዓን ናቸው በሚለው ነው እንጂ ሳያዩ የሚያምኑ ብፁዓን ናቸው ካለው ደግሞ አምላክን እንኳ ሰባቺ ያላገኘ መጽሐፉን ያላገኘ እንደ አዲስ እኮ እንደ አብርሃም አባታችን እምነት ያን ጣዖት ይመለክ ነበር እና ምንም እምነት በሌለበት ሰዓት ስነ ፍጥረቱን አይቶ ተመራምሮ አጥንቶ ነው ፈጣሪ ያገኘው ስነ ፍጥረቱን አየና ይህ ስነ ፍጥረት ያለ ፈጣሪ አልተፈጠረም የሆነ ነገር አለ አለ ምን አለ ስነ ፍጥረት ፈጣሪ አላቸው አለ ከዚህ ሁሉ ስነ ፍጥረት ማን ይበልጣል ብሎ ሂዶ ሂዶ ብዙም ፈትኖ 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 ፀሐይን አበላለጠ ፀሐይ አንደኛ በጨለማው ላይ ስትወጣ በጨለማውን ናሶ ግዳ ምታበራ የምታበራ ነገር ብርድ በሆነ ሙቀት የምትሰጥ ነገር በጣም ብርሃን ሁና ከአይን ፕሌናችን ጋር አይናችን አቀናች እስከደረሰው የምታታይ ወይም እሷን መዚሁን የምናያት ቅርጿን ሳይቀር ክብነቱ ታቃጥላለት እንጂ ሀያናት ምና በዚህ ንጹህ ሰማይ ላይ በአየሩ ላይ ስትሄድ አያት ከዚያ ምን አለ አይ እዚህ ሁሉ ች ትበልጣለች እና እችን ላምልካት አለ ሊያመልክ ፈለገ ሁሉ የበላይ የሆነ መረጣ አመራረጠ ጎበዝ ነው ከዚያ በኋላ ማታ አስራ ሁለት ሳ ሲሆን መሸ ጨለማ መጣ አይ ይችም ጨለማ አሸነፋት እንደበራሽ መቅረት ነበረበት ይህ ነገር ጨለማው ደሞ ወዳደራታል ተወዳዳሪ አላት ቢሆንም ጨለማው ግን አላመልኮ ማለ ሄደ ሄደና እቺ ነገር ለእሷ በላይ አለ ማን እችን የፈጠረ ማን ነው ማን እንደሆነ አላወቆ ምን አለ ሲረዳው እግዚአብሔር ፀሐይንና እችን ፀሐይ ፈጥሮ እዚህ ሰማይ በላይ ያለ ዙፋኑን በፀሐይና በጨረቃ ላይ የዘረጋ ነው አምላክ ማለት አለ አቤቱ አምላክ ፀሐይ ተናበበን አለ ምን ማለት ነው በአማርኛው የፀሐይ አምላክ ሆይ ወይም የፀሐይን የፈጠርክ ሆይ ተናገረኝ ማንህ ላምልክህ ነው አዚያ ወዲ አብርሃም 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 ብሎ ድምፅ ነው የሰጠው ወደ ከዚህ ከወገኖች ጣዖት ከሚያመልኩ ተለይትህ እኔ ወደ ማሳየ ሀገር ሂድ ማርና ወተት ወደምታፈልቅ እያለ የወደ ኢየሩሳሌም ማለት ነው መራው እና ምልል ፈልየ ነው ስነ ፍጥረቱን አይቶ ተረድቶ ፈጣሪ እንዳለ አመነ ከዚህ በኋላ እንኳ መጽሀፍት እየተጻፈ ው እንግዲህ የሚገለጽ ምስጢር አለ አይገለጽ ምስጢር አለ ለሙሲ ሁን ሲነግረው ምን አለ ለህዝቡ ይፋ የምታረገዋለ ይፋ ማታረገዋለ የካህናት ምስጢር አለ የቤተ መንግስት ምስጢር አለ ትንቢትም ጨርሶ የማይነገር የሚነገር አለ ለማለት ነው አለና አሁን እሂ ስነ ፍጥረትን አይቶ ተመራምሮ ያመና አብርሃምና አይነቶች ለኛ መሪዎቻችን ናቸው ግን ምን ለሙሴ ጽሁፍ ነገርም ሰጠው ብሉይን ጽላትን ሰጠው ምስጢር አርጎ ሴትም ማንንም ክነት የሌለው ማይዳ ማያያት ነገር ግን አስሩ ቃላት በእግዚአብሔር እጅ የተጻፈች ማለት ሰው ሊስል ይሄን እንትን አርጎ ለበሳሊ ቀለሙ አለህ ነጩ ምን ቀባው ኮላውን ቀብቶ ፕላን ሊያወጣ ዝም ብሎ ይዘጋጃል ከዛ ደግሞ ሊስል የፈለገውን ነገር ነው የሚስለው አሁን ሙሴን ምን ያለው እንደዚህ ኮላውን ቀብቶ እንዳሉ ቀርጻህ ብለ ዝም ብለ ጽሁፉን ግን በእኔ ፈቃድ ይጻፋል በእኔ ኃይል አለው አሁን በእግዚአብሔር ኃይል የተጻፈን ጽሁፍ ማን ነው የሚያየው ነው ነው ትልቅ ክብር ሰባት መጋረጃ የተጋረደች ነ አይነት አሳጉራለች ትቀስፋለች ኦዚያን የሚባል ተጨና ስ ልትወድቅ ነው ሂዶ ድግፍ ሲያደርግ መላክ በስውር ቀሰፈው ክነት የሌለው ያልተፈቀደልህ እንዳይነካው የሚደበቅ ምስጥር አለ ቁስ አካል እያለ መጨበጥ እየተቻለ እንዳይታይ ክብር አለ ልክ እንደዚህ ደግሞ ብዙ ነገሮች የእኛ በአይን የሚታዩ አሉን እየታዩ ማይጨበጡ እየተሰሙ በጀሮ እየተሰሙ ማይጨበጡ አሉን እየተሰሙም እየታዩም ደግሞ የሚጨበጡ ብና የሰው ልጅ እንግዲህ ወደ ስሉ ስንመልስ ሀብተ ጸጋው ለሰው ልጅ ራሳችን ጸጋውን እየባከነው ነው እንጂ እያንዳንዱ ያዳምና ህዋን ዘር ሀብተ ትንሚት ሀብተ ክህነት ሀብተ መንግስት የሚባሉ ጸጋዎች አሉት ሀብተ ትንሚት ትንት የመናገር ገና የሚሆነውን ወደኋላ የነበረውንም ማወቅ ወደፊት የሚመጣውን ማወቅ የሚችሉና የሚተነቡ የሚናገሩ ነቢያት አይነቶች ባህታዊ አይነቶች የብቃት እድገት ማለት ዚ ላይ ነው ይህን እንደ ትጋት እንደ ንቃት በእነዚህ ጸጋዎች የሚገኘው ነው ሀብተ ክህነት ክህነት ህዲቁና ወደ ቅስና እያሉ ጳጳስ ሊቀ ጳጳስ የሚሻሻሙት ክህነት ማርገ ክህነት ነው ሀብተ መንግስት ሁሉ ይወቅ አንዱ ይላቅ ይሉ እንዲሉ እዚያር የመረጠው እንደ ዳዊት እንደ ሰሎሞን እንደ ደጋጎቹ ነገስታቶቻችን አምላክ የመረጣቸው ደግሞ ሀብተ መንግስቱ ግልጽ ሆኖ ማስተዳደር የሚችሉት ነው ሌላውም ሰው ግን በስውር ግን ንጉስ ነው ክብሩን ከጠበቀ ንጉሥ ነው ነቢይ ነው ካህን ነው ተክህነት ላይ ትንሽ ሴቶች ክነት አይሰጡም ጸጋው በጽርቁ አለባቸው እስከ ለተምጻት ወንድና ሴት ጾታ ወንድ የበላይ እንዳዛዥ ይሁን ይባል እንጂ ዝሮ ዝሮ እንዳይድ ብሌን ጠብቃት ያላት ናት ክብርት ናት ቅዱሳን ሁሉም አሁን ሴቶች ክነት ተቀብለው አይቀድሱም አይባርኩም ያንኳ ይቅርና በጉባኤ ፊት ቁመም አይናገሩም ዝም ብሎ ለጸሎታ ሊማሩ ወዘተ ነው እዚህ ላይ ግን ከፈጣሪ በታች ፍጡራን በላይ እንደመቤት የከበር የለም የተባለችው መብርሃን ተወልዳ በሶስት ዓመቷ ለቤተ መቅደስ ነው የተሰጠችው አስራ ሁለት ዓመት ቤተ መቅደስ ነው ያደገችው ያውም ምድራዊቱ ቤተ መቅደስ ዛሬ ግን እንዲያውም ሰማዊ መቅደስ ልጇ ጋር ያለችው መረጣት መረጣት እና ቅድስት ልጽት ድንግል በስጋዋን በነብሷን በሀልዮም ሀጢያት እንዳላስራ ማታወቅ እሱ መርጦ ይፈጠራል እንደገና ከቤተ መቅደስ ከማደጓም ላይ መላክን ያህል በእግዚአብር ፊት ነው የምቆመውን የግብር ይልኝ መላክ መቶ የመሥራት እየነገራህ ናት ከዚያ በኋላ ደግሞ ጀታን ወልዳ ይዛው ተሰዳ በዚያን ስደት ምክንያት ኢትዮጵያን ርስት ተቀብላ አስራት ተቀብላ ተመልሳ ሄዳ ሰላሳ ላ 0 ና ገሊላ ልጇን አሳድጋ ሶስት ዓመት ከሶስት ወር ወንጀልን ሲሰብ ከአብራ እንደ ሐዋርያት እንደ ቅዱሳት እየተከታተለች የነበረች ሁሉ መከራ ደርሶበት ተሰቅሎ መስቀሉ ፊት ያለቀሰች እንሆ ልጅ ተብላ ዮሐንስን ያደራ ልጅ እንሆ የቃል ሲዳ ልጅ እንሆ እናትህ ብሎ ለሁላችን አራያ ዮሐንስ በዮሐንስ ሁላችን አግንታናታ የተሰጠች እንደገና አስራ አምስት ዓመት ከዚያ ከጎልጎታ ልጇ መቃብር ሄደች እያለቀሰች ብዙ ቃል ሲዳን የተቀበለች በሌ ተረፍቷ ደግሞ አስከሬኗን አይሁድ እናቃጥላለን ሲሉ ጌታን ደግሞ ወደ ገነት የወሰዳት ሐዋርያት ሲጾሙ ሲጸልዩ እንደገና ለእነሱ ሲል መልሳችሁን ኩገንዱ ቅበሯ ሁሎ ሰማኒ ለሶስት ቀን ተቀብራ የተነሳች ከዚያ በኋላ በአመቱ ደግሞ አሁንም መታ እንደገና ደግማ ያደረገች እና ሁሉ ያደረገች የተመረጠች መቤታችን ስለ ክነት ዙሪያ ነው ከጊዜ በኋላ ከብዙ አመት በኋላ በሶስት ባረገ በኋላ ቅዱስ የፍሬም ሶሪያዊ የተባለው አባታችን ይህም ምስጋናስ በስቶልኝ እንደ ምግብ ተመግቤው እንደ ጠጥቸው እንደ ልስ ለብሸው እያለ ሁል እሷን ለማመስገን ይመኝ ነበረ እና ጌታችን ደግሞ የተመኙትን የማይነሳ የነገሩትን የማይረሳ የለመኑትን የማይነሳ ነው ና ጸጋውን አብዝቶለት ቅዱስ ሱራ ያደልኮለት ጽዋውን ልታጠጣው መጣች ቅዱስ ኤፍሪም ወዳጅ ሆይ የልጅ ወዳጅ ኔ ወዳጅ ኤፍሪም ለባሃዊ ኤፍሪም ሶሪያው ያለችው አቤት ወድሰኝ አመስግነኝ እንግዲህ ፈቅጀላለ ጸሎተ ልጄ ፊት ደርሷል አለችው ዝም ብሎ ወደ ዋላ አመሰግናት እንዳአመሰግንሽ ዘንድ ባብኪኝ አላት በረከተ ወልድ ወአቡሁ ወመንፈስ ቅዱስ ይድር በሪያ ይልካለች የልጄና የአባቱ የአብ የመንፈስ ቅዱስ በረከት ይባርክ ይግለጽልህ ይደርብህ ይው እንግዲህ ባረከችው ይህ ቅዱስ ነዋ መባረክ ሲያንሳት ነው ከዚያ በኋላ ባርክን ይው ቅዱስን ብሎ የጀመራትን ስን ጸሎት በለተ ሰኑይ በለተ ሰሉስ በሰባቱ ቀናት በምን እያደረገ አብሯት የመጡትን ሰው ሲያይ ደግሞ አዳም ካለ አዳምን ጭምር እያነሳ ህዋንን ሲያይ ህዋንን የአዳምና ህዋንን ደብዳቢ የዘመሰሰው ልጅሽን ለምኝልን አዙር ደግሞ ይህን ያደረገው ልጅሽን አማልጅን በየጸጋውና በየቅርተው ይቅር ይልን ዘንድ ለምኝልን አማልጅን እያለ ነው የሚለው እና እሷ ትባርካለ በዚህ የተነሳ ቅዱሳት አንስት የበቁ ቅዱሳት አንስት እነ ቅዱስ ታርስ የማሳማየት እነዚህ መሳሰሉ ክርስቶስ ሰምራ ከዚያ እዚህ ጸጋ የደረሱ በሙሉ ይባርኩናል ግን ሺ ጊዜ የባርኩን እንጂ ታወት ዳብሰው አሃዱ አብ ቅዱስ አሃዱ ወልድ ቅዱስ አህዱቱ መንፈስ ቅዱስ ብሎ አይቀዱስም እግዚአብሔር አዘዘዝ አዘዘ ደነግግ ደነግ እግዚአብሔር ንግ ለምን እንዲህ ያደረገ ለምን እንዲህ ያለ አይባልም ነው እንጂ እና ጸጋውን ሳመጣው ጸጋውን ምን ይገልጣልኝ እናቶቻችንም ቄሱን አይቀድሱም አይባርኩም እንጂ ጸጋው ግን ሀብተ ትንሽ ሀብተ መንግስት ሀብተ ክነት ይባል ጸጋ አለ የተጠመቀ ሰው ድንግላውን ቢጠብቅ ወይ በጋብቻው ቢጸና ወይ ቢመነኩስ ህይወት ወይ በድንግልና ወይ በጋብቻ ወይ በመንኩስና ነው መመራት ያለባት ከሶስት አንዱ ድንግልና ለጋብቻም ለመንኩስና ለመንግስትና የምታደርስ ናት ከሆነ ማግባት ጸጋህ መንግስትና ከሆነ መመንኮስ የምትሰድ ጸጋናት ናት ለዚያ ናት ካገቡ በኋላ ደግሞ በጋብቻ መጽናት ዘር መተካት ህዝሙት ጾር ነፃ መውጣት ተረዳድቶ መኖር ነው ጋብቻ ቅዱስ እንጂ ርኩስ አደለም ፈቃድ እግዚር እንጂ ህገ እግዚር እንጂ የግል ፈቃድም ማለት ነው መንኩስና ግን የግል የውድ ፈቃድናት ጸጋዋ እዚያ ደግሞ በኋላ ከኦዲት ነ ከህገ ልቡና መመልከ ትልቁ ንትልቁ ነብይ አበው ሄኖክ ባህታዊ ካህኑ መልከጼዴቅ በድንግልና በፍትና ሲመሩ የነበሩት ድንግልናው እንደም ጌታ ዘራልህና ውለድ ብሎ እንደገና ሄኖክን እንኳ መልቶ አግብቶ ወልዶ መልቶ ብሄረ የሄደበት ነው ከገ ኦሪት ንኤልያስ ታዋጩ ነብያችን ነብይ ቄርሜሎስ ነብይ እስራኤል እነእዝራ እዝራ ጸሐፊው ብዙ ደጋግ ነቢያቶች ከህገ ኦሪት ደግሞ እኛ እንደ በመጽሐፍ ቅዱስ ጉል ሁነ የምናውቃቸው ዮሐንስ ወልደ ነጎድጓድ ራሱ ወንጀላዊው እዚያ በኋላ ተተሳቱ ቅዱሳን አሁን አረጋዊ ና አባ ገሪማ ብዙ ቅዱሳን የተሰወሩ አሉ ከኢትዮጵያ አባ የእናቱን ጡት ያልጠባ ና ንጉስ ናአኩቶላል የመሳሰሉ የደብረ ወግሩ እነ የመሳሰሉ ታላላቅ ጻድቃን የተሰወሩበት ሀብተ ፀጋ የመሳሰል አለና ና ህዚህ ፀጋ እንግዲህ የሚደረሰው ግድ መንኩሶ ግድ ባህተ ሁኖ ብቻ ሳይሆን ንጉሶችም የገዙም የደረሱ አሉ ጻድቅ የሆኑበት ምንድነ ስጋቸውን ነብሳቸውን ልቦናቸው ንጹህ ያደረጉ ማለት ነው የሰው ገንዘብ ያልወሰዱ ቢወስዱ የመለሱ ሰው ያልበደሉ ቢበድሉ ይቅርታ የጠየቁ ሀጢአት ያልሰሩ ሀጢአት ቢሰሩ ንስሐ ገብተው የተመለሱ የሚገኘው ጸጋ ነው እና ትላንት ብዙን ስለተነተንኩት ንጽሐ ስጋ ብዬ እዚ ላይ እንዲያረኩት ስሟንና ጽማዌ ልባዌ ጣኢመ ዝማሬ የሚባል ጸጋ ያገኛል አንድ ሰው ስጋው ንጹህ ሲያደርግ ያልኳቸው ይህ ነው ይህን ነገራችን ላይ ጫራር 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 ያረኩት የብርሃን አክሊለ ጸጋን ይባላል ሰዎች ሲበቁ አሁን ፀሐይን ማየት ትችላለህ ፀሀይ እንዲህ ስትላይ ነጭፍ እንዲህ ምታረገህ የበቁ ሰዎች አሁን ቢመጡ ትናንት የጠየከኝ ይህ ውስጥ ለውስጥ ከተማ ላይ የባህታን ይባላል ያልከ አይ አረኔ እሱንም ብቻ ሳይሆን የግልጥ ስውር አለ ተራራውን እያየ ነው ግን ቅዱሳኖቹ በሱባይ ካልሆነ ማይገኙ ድምጻቸው ይሰማል ጸናጾር ይሰማል ከበሮ ይሰማል ግን አይታይም እየበረታ ስትሄድ ግን እስከ ማየት ተደርሳል እየበረታ ስትሄድ መጥቶ እስኪባረኩ እስኪያነጋግሩ ይደረሳል ያውም በየቋንቋ የዓለምን ቋንቋ ነው የሚገለጽላቸው እና ይህን የሚመስል ጨረራ አክሊ ለብርሃን ይባላል ስእል ላይ አሁን ስእል ላይ ጨረር ጨረቃ ምናው እንደዚህ ኩፍያ ያልሆነ ወይም አሁን የአትራዲክ ድስቱ የጳጳሳች ድስቱ የዚያ ምሳሌ የዚያ ክብር አክሊ አክሊ የመላይት አስኬማ ምንለዋል የዚያ ምሳሌ እና ነው ግን የቅዱሳን ደግሞ ጨርቅ ማደል ዘውድ ማደል የሚደበስ ማደል እንዲ እንዲሲሉ አውሮ እንድንዲሚል ብርሃናዊ ነገር አውሮ የተዋሃደ የብርሃን ልብስ በቃ የብርሃን ልብስ የብርሃን አክሊል የብርሃን ቆብ የብርሃን ዘውድ ያን ለማጠቆም ነው ብጫ ብጫው ብርሃን ብርሃን የብርሃንነትን ጨረሩ ነጭ ነጭ አርኩት ያው ብርሃን ነጭና ብጫ ነው ብርሃንን እናቀ የሚስብ ስለዚህ በእነዚህ ጸጋ ጊዜ ነው እንግዲህ ግዙ ፍጥረታትን በአካለ ስጋ አይን ሳይሆን በስጋ ሳይሆን በሐሳብ አይን ያያል ያልኳችሁ ንጽሀ ነፍስ ያልኳት ደግሞ አንብ ኩነኔ ፍቅር ሁሰት ይባላሉ አራት ጸገ ይጨመራሉ ከዚህኛው ጋር እንደገና አልቅስ አልቅስ ኩነኔን ማሰብ መፍራት ፍቅር ሁሉን መውደድ ሁሰት ካሰቡት ሀገር ደርሶ መምጣት መሄድ መምጣት ንጽሀ በእነዚህ ጊዜ ታዲያ መላከ ብርሃንን ጠባቂ መላክን መላይትን ነፍስን የገዛ ነፍስን ማየት ይችላል ይደርሳል ንጽሐ ልቡና ነጽሮ እስከዚህ ድረስ ስምንት ናቸው አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ነጽሮ መላይትም ያያሉ እንደ መላይት የሆነ ስምንተኛው ማድረግ ተሰጥሞ ትላንት እንዳልኩ ተመለኮት ጋር መዋህድ ነው ከዊነ እሳት ለታወትነት መብቃት ነው አረንጓዴ ብጫ ቀ ያው የኢትዮጵያ ሰንደቅ አላማ የኢትዮጵያ ብቻ ሳይሆን የአባታችን የኖህ የቃል ሺዳን ምልክት ዘፈጥረት ዘጠኝ ቁጥር ስምንት እስከ አስራ ስድስት ያለችውን አርማ ደረግነ ከዛ ይህ የባህታውያን የወጣንያን የማእከላውያን የፍጹማኖች ባህታውያን ከባዕታታቸው ላይ ይህንን አርማ በባነር ይሁን በተድንጋይ በሞዛይክ ላይ የሚሆን አስቀርጬ ገና ደጅሊጠኑ ሲሄዱ ይህን አንብበው ያለቀሱ ጸጋችን እኮ ነው መመሪያችን እኮ ነው ይህ እኮ ነው የሚመለከተን እንዲሉና ትኩረት ሰጥተው ወደ እግዚአብሔር ጋር ግንኙነት እንዲያደርጉ አርማ እንዲሆንላቸው ነው ከዛ መጻፈ ህይወትን ራእይ ሀያ ከቁጥር አስራ ሁለት ከ አምስት የጻፍኩት ይህን ሁሉ ድል የህይወት ላይ ስሙ ይጻፋል ጽዋ ህይወት የሚባል ሰማይ ጊዜ ያን ጠጥቶ እጸ ህይወት ምትባል እችን እጽ ልዩ ያረኳት ምሳሌ ብዬ ነው ህፀ ሕይወትን ቅዱስ ሩፋኤል ይሰጠናል እናሸትታልን ጽዋ ሕይወትን እንጠጣና ወንዶች ሽማግሌ የነበረውም ሕፃን የነበረውም የመጽሐፍ አንድ አይነት ነው የምንሆነው የሰላሳ ዓመት ጎልማሳ አባታችን አዳም ሀብተ ትንብት ሀብተ ክነት ሀብተ መንግስትን አግንቶ ብርሃን ለውሶ ብርሃን ተጎና አጽፎ በገነቱ ነግሶ የነበረባትን ሰባት ዓመት ያህል የኖረባትን ጸጋ የዛን ቀን እንወርስና ዘላለም የእግዚአብሔር ካህኑ ሁነን ከመላይት ጋር ስናመሰግኖ እንኖራለን ወደቀው በዲያብሎስ ሰራዊት ፋንታ የአዳም ዘር እስከለተ ምጻት ሞልቶ ያን አገር ለመውረስ ይህን ጸጋ ለመዋህድ ነበር የተፈጠር ነው አሁን አብ ወልድ መንፈስ ቅዱስን የካደ የመብርሃንን አማላጅነት የካደ የኢትዮጵያ ኦርቶዶክስ ተዋህዳ ሃይማኖት ህግና ስርዓት ያልፈጸመ ያን ጸጋ ያገኘውምና ያን ጸጋ እንድናገኝ መኑ ተጠመቁ ንሳግቡ ቁረቡ ምንለው ይህ ነው ይህን ጸጋ የሚያገኙት እንኳ አሁን እንዲያልኩ አለምን መን ነው ይሄዱ ወይም አለምን እየመሩ እንደውም ይደነቃል የድሮ ነገስታት አለምን ያህል እየመሩ በውስጥ ማቅ እየለበሱ በላይ ወርቅ እየለበሱ አውቀው ትክክል እየፈረዱ ማታ በ አንድ ሰዓት ኮሶ ነገር የሚመር ነገር አንዲት ብርጭቆ አንድ ዋንጫ እየጠጡ ትባዩ አሜማው ወስፋቱ ኮሶ እንዲሞትላቸው አድርገው ትንሽ ነገር ለቁመት ተስጋ እየበሉ እየገዙ ውስጣቸው መናንያን ነው ንጉሥ አኖሪዎስ የሚባሉ ለምሳሌ እነ ዮሐንስ ደገኛው የሞተ አሳ የተነሳላቸው ጎንደር የፋሲል ልጅ ፋሲለደስ አለም ሰገድ ሲሆን አይላፍ ሰገድ ዮሐንስ የአፄ እያሱ አባት የጎንደሩ ግንቡ የሰሩት ሁሉ ዛሬ አዲስ እንደሆነቻለች እሳቸው እውነት ተናጋሪና እውነት ሰሪ ስለነበሩ ወጥ ተሰርቶ የቀረበው አሳ ሲባርኩት ተነስቷል እንዲያውም ተተመለጠ በኋላ ስለሆነ የተነሳው እንዳለ ወደ ባህር ሲጥሉት ዛሬ ቀይ ነው እዚህ ባህር ዳር ዙሪያ ጣና ይሄ በደልጊ አረ የዮሐንስ አሳ ነው መልሰው መልሶ ይላለ በመርበብ ሲያዝ እሱ ከተያዘ አረ ሂርም ነው አይበላም መህመት ያስነስትን ንጉሱ መልሰው ነው የሚባለው የዛሬ ጊዜ ሰው ግን እንኳን እሱን የሚበለውንም አይበለው የሚበላ ትውልድ ደግሞ ተፈጠራ በዚህ አጋጣሚ ያን አሳ የምታገኙ አትብሉ ሌላው አሳ አጣችሁት አሳማ የምትበሉ በግ አጣችሁ ከድከሮ የምትበሉ ፍየል የታጣችሁ ወደ ተዉ ቅዱስ ቅዱስ እንብላው እንዲሁም አዳምስ ብላ የተባለው እንስሳት እኳ እናንተ ሲያርባችሁ ብዙ ተባዙ እያለ ነው የሚተዋቸው ነበረ ይህ ይህን ይመስላል ይህን ጸጋ እንድናገኝ ለዚህ ጸጋ እንድድረስል ይኸው የአሰርቱ አህጉር አለመ ሰማይ ሰማያዊ ተስፋና የጽድቅ ህይወት መመሪያ አላማ ይለዋል ይህን ሰንደቅ አላማ የአሰርቱ አህጉር እንደዚህ አሁን አስር ናቸው አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር አንዱ ምሳሌያቸው ያሰርቱ ማርጋተ ነብስ ነው ሁለተኛው ምሳሌ ያረኩት የአሰርቱ ቃላት ኦሪት ምሳሌ ነው አትግደል አትስረቅ አታመንዝር እያለ የሚሄዱ ኦሪት ዘጻአት ሀያ ከቁጥር አንድ እስከ አንደኛ አሰርቱ ማርጋት ሁለተኛ አሰርቱ ቃላት ምሳሌ ሶስተኛ ያሰርቱ አህጉር ከሰማይ አስር አንዲት ኢየሩሳሌም ሰማይ አንዲት መንግሥተ ሰማያት አስራ ህጉር አላት ለማለት ነው እነማን ማህበረ አበው ማህበረ ነቢያት ማህበረ ሐዋርያት ማህበረ ጻድቃን ማህበረ ሰማይታት ማህበረ ህፃናት ማህበረ ደናግል ማህበረ መነኮሳት ማህበረ ካህናት ማህበረ ነገስታት ወንግስታት እንዲዚ በዘውድ ሲመሩ የነበሩ ቅድም እንዳልኩ ጽላት የተቀረጠላቸው እነ ንግስት ሌሊ እነ ንግስተ ሳባ እነ መስቀል ክብራ እነ ንግስት ስር ቁጥር የላቸውም ቅዱሳት አንስት ነገስታቱ ደግሞ እንዲሁ ዳዊት ሶሎሞን ምንሊክ አብርሃዊ አጽፋ ላሊበላ አጼ ካሌ እያልክ ደጋግ ነገስታት ታወቴ የተቀረጠለ አኖሪዎስ ዲዮናሲዎስ በውጭ አገርም ደጋጎች ንጉስ ሮሃ አርቃዲዎስ ሰንት ደጋጎች ንጉሥ ቆስጠንጭኖ ሲሄድ ታላቂቱን ሌኒ ልጅ መስቀለ ክርስቶስ እንድታመጣ ያፈቀደላል እነዚህ እነዚህ ሁሉ ማህበር አላቸው ጌታችን መካከል ሁኖ ለፀሀይ ለሁሉም እንደምታበራው ለሁሉም በየዘርፉ ያበራል እሺ ይህን ሲመስል ይህን አርማ ከዚያ ከባአቱ ላይ ሰብዬ መጽሐፉም አለ ከኔው ከመጽሐፍ መታሰቢያ መጽሐፍ ያልተጻፈ የለም ቀምም ለጋብቻ ስለ ተክሊል ስለ ጋብቻ ታላቅነት ስለ ቤተ ክህነት ስለ ክህነት ማዕረግነት ሕይወት እንግዲህ ጋብቻ ምንኩስና ከምንኩስና ይህን ቀንጨፍ ስለ ሀብተ ስልጣን ሀብተ መንግስትና ሀብተ ክነት ጋብቻና ምንኩስና የህይወት መመሪያ ናቸው ድንግልና ጋብቻ ምንኩስና ሀብተ መንግስት ሀብተ ክነት ደግሞ ስልጣን የስልጣን ደረጃ ናቸው ከነዚህ ሁሉ ቀንጨም ቀንጨም ቀንጨ በዚህ መታሰቢያ መጽሐፍ ለመታተም ቢያበቃው በእውነት አለምን የሚመሩ ጥሩ ነገሩ የሚስቡ ይህቺ ቅንጭ ብላ ወደ ትልቁ መጽሐፍ ወደ ሶስቱ ጉባኤ መጽሐፈ መነኮሳት ሰው እንዲቀጥል ነው እንጂ ቺ ብቻ አትበቃም እቺ ኮ ለማዕርገ ለንጻህ ልቡና የደረሰ ሰው ኖ ይጸጋ ግን ከና ሀታች ጀምሮ ካልተነገረ ዘሎ ቁባ ይባል ማዕርግ ደረጃ ደረጃ አለሁ ከምንኩስና ህና ህጋ ብቻ በፊት ደግሞ ድንግልናን አልመጠበቅ ነው ከንጽና ጋር ድንግል ነው የብሎ መመጻደቅ ሳይሆን ንጽና ጋር ስልጣን ቢመጣ ደግሞ ስልጣን አለ ብሎ መመጻደቅ መደለስ ሳይሆን ከሀብት በፊት እውቀት ስጠኝ ከሹመት በፊት ብቃት ስጠኝ ብሎ የሚጸልይ ሰው ቢኖር አቤት እግዚአብሔር ሊደስ ባለው ከሹመት በፊት ብቃት ስጠኝ ይህ ነው እንዲ ነው ሁሉም ተጠቀሙበት እንድጠቀምበት ይህን ነገር እና ሀብተ ጸጋይን ከስትል ምራኝ አሁን እኔ አቤቱ ጌታ ተምሬ በዜማ ነው ዜማ ውስጥ የትኛው ቅኔ ነው ድጓ ነው አቋቋም ነው ቅዳሴ ነው ብዙ ነው የዜማ አይነታችን ትርጉም ብሉ የሐዲስ ሊቃውንት መነኮሳት ይሄ ነው በስልጣነ ክነት እስከ ብትርክና ከስልጣነ መንግስት እስከ ንግስና መደረስ ጸጋለን ይህን ሁሉ ድግፍ ፋርጌ የትኛውን ነው የጸጋ የኔን ጸጋ ምራኝ በእኔ ጸጋ አቁመኝ ያን ጸጋ እንዳላጠው አርገኝ ሰዎች ግን እንዳይቀኑብኝ እኔም ደግሞ በሰው ጸጋ አልቀና ጸጋ ካለቸው ሰ ጋር አውለኝ እነሱ ጋር ከዋልኩ አብሬ ፈላ ጠጣ ተጫወትኩ ህልንጁ ስልጣኑ ምናለ ከዚህ ላይ በስያዝ ወይም ንጉሱ ቁጭ ቢሉ እንኳን አብ በጀሮ በዚህና በዚህ ቁሚ ደቁም ይኮተላላች ብሆን ከዚያ ቢሮ መግባት መውጣት እኮ ተሰጡ እድል ቢኖረኝ አንድንን ምንድነቱ እና ይህን ይመስላል ይህ ጸሎት ይህ ነበር ሀብ ተጸጋችን ከስትል አሁን ከዚያኛው ይመጣበት አለ ስለ ጸሎቱ የተቻለችኝን ለማለት ነው ትላንታ ቅድም አሳያሉ ይቃል በገባሁት መሰረት እንግዲህ እኒህ ናቸው እነዚህ ነገሮች አንድ ትልቅ ማስተላልፈው ነገር አሁን ማንኛውም ሰው እኔን ሳይሆን ማስተዋውቁ አላማው እንደሆነ ይወቅልኝ እኔን እኔነቴንማ እናቴንም ጥዬ መነንኩ ነው ትምህርትም ጥዬ መነንኩ ነው ትምህርት እናቴ ስሞተች አባቴ ሞእንደ ሞተ አውቁ ነበር ማ ሞተ አምላኬ ማት ሞቶ መሜቴን ይዛሉ እነሱም እንዲጸድቁልኝ የጸለይኩ ነው ባይወልዱኝ ይህን ሁሉ የትደርስበት ነበር ክቡር ናቸው እናት አባቴን አከብራለሁ አስተምረውኛል መምሮቼንም ዋናው የገዳም ማባቶች ለ የዚህን የሱራይን ጥቅም የነገሩኝ ያሳደጉኝ የመከሩኝ አሁን ትልቁ ነጥብ እኔነቴ ሳይሆን አላማነት ነው ሰው እንዲከተል ይፈልግ እኔ ዛሬ ሰው ነጋፈር ነኝ ዛሬ ሀጢአት ልሰራ ይችላለሁ ነገ ደግሞ እንዲ ያለው ሀጢአት ሰራ ይህኮን አውቋሉ ብሎ አሁን ሀጢአቴን እንደ ፍልስጣ ሰይጣን የሚዘግብ ከስሮ ቀረ ወደ ዋ ከስረዋለሁ ንስ ወደ እግዚአብሔር እጃለሁ ቢከሴ ብላ የመጽሀፍ ቀን ና ወደ ኔ ከሌም ፍጥሩ ከሶኝ ከስሮ ይቀራል ከሚከሰኝ ከሚወቅሰኝ ከሚሰድበኝ ግልጽ የሚነግረኝ ሰው ወዳጅ ነው ባህታዊ ቺ ድክመት አለችው ትችን ባህታችን ያስተካክሉ ነው ማንኛውም ሰው ሲያጣፋ ማጥፋቱ አይቀርም ከንግግርም ይሁን ከምንም ይሁን እስቲ አስቡ የዛሬ ዘመን ፖለቲካውን ተጠንቅቀን ዘረኝነቱን ተጠንቅቀን እምነቱንም ተጠንቅቀን ባይሆን ፖለቲካውንና ዘረኝነቱን እንጠንቀቅ እንጂ እምነት ግን ከኦርቶዶክስ ተዋዶ ዓመት ውጭ የለችም እኔ የሚያሳደገች እሷናት ሊያስፋፋፍኩ የቆምኳት እሱ ነው ሌሎች ሃይማኖቶች አትቀየሙ የሰደብኩ ማድል አልሰደብኳችሁም ወደ እውነት ነው በቃ ይህን መነገርን አላቋጥም ዘረኝነት ደግሞ ሁሉ ያዳም ዘር ነው የዋን ዘር ነው ተው ሞኛቱ ነው ፖለቲካ ደግሞ ትክክል ፍረዱ የተመረጣችሁ ትክክል ስሩ ሰው መርጦ ለሹመት ነው ሰው ጠላ እግዚር ጠላ ሰው ወደደ እግዚር ወደደ ነው ሰው ይውደዳችሁ እግዚር ይውደዳችሁ ሰው ከጠላችሁ እግዚር ሰው እግዚርም ሰዎችን አትበዱ ልቢና ያለ የሰጣችሁን አደራ ማን እንደሰጣችሁ ሰው ብቻ መርጦ የሰጣችሁ አይመሰላችሁ ሰራዊቱ ብዛት ገንዘቡ ብዛት ደህንነቱ ብዛት አያዋጣችሁም የተሰጣችኋን ሹማት እስካላችሁባት ትክክል ስሩባት ባይነኝ በዚህ አጋጣሚ መልክት ማስተላለፍ ይገባል እንግዲህ ቅድም አርማውንና የሀብተ ጸጋውንን የቃል ሲዳኑን ምልክት በጂኦግራፊ ማለት በመልካ ስዕል በመልካ ገጽ እንዳሳየት ሁሉ ይህ ስዕል ከዚህ በላይ አንድ ምስጢር አለው እዚህ በታች አንድ ምስጢር አለው በዚህ በላይ ስንጀምር ይህ በእኔ ሐሳብ እንደምነት አቡነ ጨጌ ዮሐንስ የሚባሉ ጻድቅ ትናንተ የተናገሩት አምስ ዓመት በደመና አምስ ዓመት በባህር በውስጥ አምስ በኢጎራ በጠገሮ ም ዓመት በጃናማራ በደረ ሀዘሮ በበለሳ እያሉ አምት ዓመት በላይ የኖሩ አሉ አደ አንዱ በጣም የመሰጠኝ አምሳ አመት በደመና የሚለው ነው በረዶው ነጎድጓዱ መብረቁ እየነጎደ በደመና ላይ እንደ እንትን ተቀምጠው እንደ ዙፋን እንደ ስፖንጅ እዚያ አርባወቀ በቃል ኪዳኑ በሰጣቸው ቃል ኪዳን አለምን እየዞር ዝሙሉ ይባርኩ ነበር ይጸልዩልና ነበር በይበልጥ ደስ የሚለው ከውጭ ወደ ኢትዮጵያ መጠው ብዙውን አመት በኢትዮጵያ ነው ኋላ መጨረሻም ኢትዮጵያ ላ አርፈው ኢትዮጵያ ነው የተቀበሩና አሁን እንደሳቸው ያለ አሁን ሚተጋ ቢኖርኩ ይገኝ ነበር ስል ያንድዝ ትዝ ይህ በእኔ ዘንድ የደመና ስዕል ቤት ማረጅ ነው ይህኛው ክፍል ታች ምድር ቤቱ የእናቶች ቅዱሳት አንስት መጸለያ ይህኛው ሁለተኛው የወንዶች ባህታውያን መጸለያ ሶስተኛው መላይትና ፈጣሪም መቤትም እየወረዱ ይጎበኟቸው የሰማይ መናም ያወርድላቸው ወይ የሰማይ ጽላት እንዲሰጣቸው እንደዚህ ከዚያ በኋላ አንድ ሁለት ሶስት አራት አምስት ስድስት የስድስት አባቶች በአት ማረጀ ነው እኒህም የስድስት እናቶች በአት የደመና ድንኳን ማረጀ ነው በእምነት ና ምኞት ነው ጠባቆቻቸው ሰባቱ ሊቃነ መላይት ቅዱስ ጆርጅስ ሊቀ ሰማይታት የስደት ና የብህብቱና መሪያቸው ዘበበራይስጢ ማርያም ሲሆን። ልጇን ይዛ ቅዱስ ዮሴፍ ና ቅዱስ ሰሎሜን አስከተላ ቅዱስ እስራኤል እየመራቸው አንበሶችን ይዘው ወደ ኢትዮጵያ እንደመጡ አኩስምን ተሳልመው መተው ጣና ሲደርሱ የጣና ሀገረ ገዥ ጌታችን ድህፃን ድንኩል ድንኩል እያል እየተከተለ እመቤቴ ሆይ ከሄሮርስ ፈርተ ሸሽ ተሸመጣ ሸው አንችነሽን ብሎ ሲላት ደንግጣ የሄሮርስ ጦር ቀድሞ ነው ብላ ስትል እመቤቴህን በመጠየቄ ቅራሰኘሆሽን ይቅርበኝ ዛሬ መልአክ ሄሮድስን ፈርታ አንድ ህፃን ይዘ ምትመጣ ታላቅ አለች ሴት ተቀበላት አስተናግዳት በክብር ያዛት ብሎ ስለነገረ ነው ስላት ታረጋጋች ከዚያ በኋላ ብዙ ነገር እየሰራች ኖረች መጨረሻ እንዲ አሻራ ሁሉ ጣና ቁስቋም ላይ ልጇን እያጠባች ስትረግጦ የነበረው የአስሩ ጣቶቿ ኮቲ አሉ አድንጃው ላይ ማተ መሆኑ ከዚያ በኋላ ስጉራን በታወተ ፅዮን ጊዜ የመጡ በቀዳማ ምኒሊክ ጊዜ የመጡ ብዙ ኦሪታውያን ኤልያስ ያሉ የነበሩ ው ትላንትና ከአቃቂስ ከሰበት ተፈሪ ስውር ነገር አለ ያልከውን ጣና አርባ አራት ስውር ክርስቲያን አላት እዚያ ባህታን አሉ የኦሪት መጡ እነሱ ልብራይ እያጫወቷት እያጫወቷት ነው የኖረችው ሶስት ዓመት ስድስት ወሩን ግብፅ ነው ኢትዮጵያ የራሳቸውን ታሪክ ዝቅ የማድረግ ልምድ አላቸው የነጭ ተጽዕኖ ዝሙ ምን እንደነካቸው መጽሐፉ ምንም የተጣመመውንም እኔ ፈረንጆች ይህን አይቀበሉትም ፈረንጆች አይቀበሉትም የሚሉት እኔ ደምስ ሸዋለሁ ሞኝ የተከለውን ብል አይነቅለውም የሚለው በእኔ ዘንድ ይነቀላል ነቅለዋል ብል ሁኜ ዚያር ሰጥቶኛል እውነት ነገር ያለን እኛ አሁን ምን ሆነ ስድስት ሶስት ዓመት ከስድስት ወር ግብጽ ነበረች የሚለው ነው የሚያምነው ባለ ሁሉ ሰው ስድስት ወር ብቻ ነው ጣና ቆስቋም የነበረችው ግብጽ ከስድስት ወር በኋላ ግን ኢትዮጵያ ነው የመጣችው ብዙዎችን እየጎበኘች ጣና ስትደርስ ሶስት አመት ጣና ቆይች ልትሄር ስትል ደግሞ እንደገና ጎጃ ምንህን ሸዋን ሌሎች ነገሮች እየወረደችም ረግጣ ባርካ ይሄደችዋል በደመን አሁንም እያሳየ የስምሽ ሚስተራሮች ሁሉ የስምሽ መጠሪያ ይሆናሉ እንዲያውም ለስደትሽ መታሰሪያ አስራት ሰጥቾሻለሁ እያለ ርስት ሰጣት እና ከዚያ ኑራ በጭሩ ያከራክር ሙልዜም ሁሉን አሳልፎ አሷ መንግስተ ስማተኝ ዛቁጭ ብላለች ትልቁ ነገር ሲሄዱ ደንግጦ አጣናው አገደገ ዝሜ ሆይ ምን አስቀይ መናችሁ ነው ምናምን ስላቸው ደመራ መቶ ሲከራከሩ እነጠቃቸው ከዛ ወዲያ ኡራኤል ወረድ ብሎ የእነዚህ ሰዎች ነገር ንገረ ምንድናቸው ሲል እነዚህማ ነቢዩ ያለው ተፈጸመ በቅድስትናቱና በልጇ ኪደተ በእግራቸው በመራመድ በመባረክ አገሪታችሁ እንደ አብርሃም ይሳቅ ያዕቆብ ሀገር ተቀደሰች እንደ ዳዊት እንደ ሰሎሞን ሀገር እንደ ኢየሩሳሌም ኢትዮጵያ ተባርካላችኋለች ሲያስታድዳት የነበረ ሄሮድስ ተልቶ ገምቶ ሞቷል ና ወደዚያ ልት ነው አላት ያን ጊዜ ነው እንግዲህ እትዊ ገሊላ እትዊ ሀገረች ገሊላ እትዊ እስከ መዕዜኑ እግዚቲ ውስተምደነ ኪር ትነብር ገሊላ እትዊ ገሊላ እትዊ እያለ ሊቃውንቱ በማሌ ተጽጌ አባ ጊዮርጊስ ማ አባ ጽጌ ድንግል የደረሰላት ናዝሬቷን ተመለሰች እና የስደት የባህታዊ መሪያችን ናት ከሴቶች እንዲሁም ተጀመርኩ አይቀርክ እዛ በፊት እንዲሁም ጌታን እሷ ይዛ ስትሰደድ ኤልሳቤጥ ደግሞ የዘካርያስ የካህኑ ባለቤት ህፃኑን ማነው ዮሐንስ መጥመቅን ይዛ ገዳ መንና በኦዲት ጊዜ እንግዲህ አተረፈችው እንደም እዚያ ሞታ ሰማይቱን አቀረች እሱ ደግሞ አድጎ በሰላሳ ዓመቱ ጌታን ያጠምቅ ጀመር የነቢያትን ትንቢት ፈጽሞ ለሐዋርያት ስብከትን ያሸጋገረ ሰራች ልደት ወጥምቀት ሰራች የንስሐ ወጥምቀት አዎ እንትን የልደቱን ነገር መንገድ ጠራጅ ሆነ ፀሀይ ፍኖት ዘልደት ሰራች የንስሐ ወጥምቀት ልደቱን መንገድ ይጠርግ ነበር ንስሐና ጥምቀት እንደሞ ሰበከ ከሱ ተቀብሎ ጄታችን አስራ ሁለቱን አዋርያት ይዞ የወንጌልን አስፋፋው ከዚያ የአቡነ አረጋዊናት ቅድስት ድና መንግስቷን ትታ ልጇ ጋር አብራ ከአቡነ አረጋዊ ጋር የመንነች እነ ፍቅር ተክርስቶስ እነ ሁለተ ጴጥሮስ እነ ክርስቶስ ተምራ አስራ ሁለት ክንፍ ያወጣች እነ እሌኒ ንግስት ሌኒ ለወንድሟ ዘውዱን ሊያጨ ዘራይቆ ሰታ የመነኮሰች እነ ንግስት መስቀል ክብራ የላሌ በላ ባለቤት ይህ ዘውድ ነው ይህ ዘውድ ነው ዘውዱን ቱታ ነገራችን ላይ ስሉ አላለቀም ገና ነው እየተሳለ ነው ያለ አልተጨረሰም እነሰን አርሴማ እንግዲህ ማናውቃቸው ብዙ ነለተ ጴጥሮስ እነ ቅዱስ ታሮዋ ምንላቸዋሉ እነዚህ ሁሉ መሪዎች ናቸው ለአሁኑ እናቶች ቅዱሳት አንስት እነዚህ እነዚህ የበቁበት ደረጃ አን ደርስም ወይ ኑ ድረሱ የሰማይ ጸላ ሲያመጡ መላይት አባ ዮሐኒ እና ይሄ እዝራ ማነው በሰርገ ላይ ሄዷሉ ቅዱሳን እና አባጨ ዮሐንስ ነብያ አበው ሄኖክ እዝራ መልኬጼዴቅ ኤልያስ እዝራ ዮሐንስ መጥምቅ አቡነ ማናቸው አባ አንጦንት ምንኩስናን ያመጡ አባ አረጋዊ መንፈሳዊ የው መጽሐፍ መኖከሳትን የቅድሙን አስተርተ የጻፉ መጽሐፍ ደግሞ ጥሩ ጽሁፍ ጥሎ ማለት አረጋዊ ደብረ ዳሞ አቡነ ገብረ መንፈስ ቅዱስ አቡነ ትክል ሃይማኖት አዲስ አዋሪያ የበቃው ባህታዊ የበቃትን ነገር ሲያስተምር ይ ካህኑ ሲያጥኑ ዲያቆኑ ይ ካህኑ ዲያቆኑ በስጉድ ነው በደመና ሲተጣጠኑ ማለት ነው እዚህ የቤተችን በላይ በየገዳማቱ በላይ መንፈስ ቅዱስ እንዲሽረብ እንደዚህ ይደረጋል ጸሎቱ መስዋዊቱ ስለቱ ወደዚህ ያርጋል በበቁት ይህ ምኞት ያለፈውን ነገር ማስታወስ እንዲ መሆን ይቻላል ማለት የተሳለ ስል ነው ይሄ ግን በተግባር የምናደርገው ነው እንግዲህ ቀኙ ይህ ስለሆነ አሁን በእናቶች ጀምረዋለሁ አንድ ሁለት ሶስት አራት አምስት ስድስት ቤቶች ለእናቶች ስድስት ደግሞ በዚህ አይነት በዚ በዚህ አሉ ለአባቶች ቢያንስ በእኔ ደብረ መጽሐፍ ዙሪያ አስራ ሁለት የመጸለያ አስራ ሶስተኛው ዋና ስል ቤት እንደ ደብረ መጽሀፍ አስራ ሶስት መስራት እችላለሁ እናንተን ምእመናንን ይዤ ታዲያ ምንድን ነው ቅድም እንደነዚህ እንደበቁት ዳግመው ት ሁለተ ጴጥሮስ በአንበሳ ምት ሰው አትገኝም ወይ ዳግመኛ ሁለተ ክርስቶስ ፍቅርተ ተክርስቶስ ክርስቶስ ሰምራ አትገኝም ወይ አሁን መተካት አይቻልም ወይ እረተውነው በቢያንስ አሁን በየገዳሙ በየቦታው በየቆሻሻው ወድቀው አልባህትም ብያለሁ ግን እቲ የምጻ ዙሪያ እንኳ አንዱ ተቋሚ ነው አንዱ ፕሮጀክቴ ቋሚ ፎቀፎቆ ግንቡ ላይ ቋሚ ቋሚ ጸሎተኞች ምድር ምድር ቤቱ ቅድም እንመጣበታለን ያልኩት የሴት ወጣጦዎች ለጋብቻ ያልደረሱት እውነተኛ ገበተቻቸውን ለማወቅ ወትምህርት ክፍላቸው ምን እንደሆነ አገራቸው ውነው ውጭ አገር ነው ንግድ ነው ቢሮ ነው ልጭሎ በሶባይ መረዳት ይቻላል ኃጢአት ከሆነም ንስሐ ገብቶ በትክክል መማሩን ቀን ስለ ኃጢአት ቢገባ ሌላ ጸጋ ይዞ ይወጣል አንዷን አንዷ ጥላዋይ ወይ ሀብት መስለ ጠንቋ ሄዱ የሰውን ጸጋ ከመሰላለ ሀብተ ጸጋ የምንድን ነው ብላ የገባች ጀግና ልዩ ጸጋ ይዛ ትወጣለች የተሰለብሽም ይቅርታር ተሎ ንስሐ ገብተሽ ተሎ ብለሽ ጠበል ምን ሀጢአት አለብሽ ተሎ ተሯሩጠሽ ወደ ሰባይ ብትገቢ ሌላ ጸጋ እንኳን ያጸጋሽ ይቅርና ሌላ ጸጋ ይዘሽ ትመጫለሽ አለበለዚያ የምጽሀፍ ለት የዚያችን ሀብተ ጸጋ ሙጥጥጥ አገሽ ትለብሸዋለሽ የሰው ጸጋ የሚወርሱ የሰው ገንዘብ የሚወስዱ የመጽሀፍት ግን ባዶ ናቸው ባዶነት ብቻ ሳይሆን ሲወል ነው የሚገቡት እነዚያ ግን ድርብጽፍ ያገኛሉ ያበዱ ዛሬ ተሰቃዩ ዛሬ የተገፉ እና ሰው ይህን ነገር ሀብተ ተጸጋ ለእነዚህ እያገለገለች ለራሷ የተፈስን ቅንሶ የገብታ ምትወጣ አዛ ወዲያ ደግሞ አባ ኮ ፈቅደውልኛል አለቃው ኮ ፈቅደውልኛል ጻፊ እኮ ያውቀኛል ዘበኛው ብሎ ዝም ብሎ እንደ ቤት መኖር ድማ አይገባም አርባ ቀን አርባ ቀን ጥሩ ነው በቂ ነው አቅምናለሁ አርባ ቀን ለመድረስ ሶስት ሰባት ከዚያ ለመድረስ ሁለት ሰባት ከዚያ ለመለማመድ አንድ ሰባት ከዚያ ለመለማመድ አምስት ቀን ቢያንስ ሶስት ቀን ነነዌ እንደ እያለ ጳጉም የሚል ከዚያ ፍልሰት መጾም ይመጣል ለዚያ አብይን ጾም መሞከር ይመጣል በጣም ትልቁን ጾም አለዚያ ደግሞ ጽጌ ጾም የቁስቋም እንዲ እየተደረገ ያው ተማሪ ባይሆን በትምህርት ላይ ናቸው ስራ የገቡ ደግሞ በስራ ላይ ናቸው አለቀቻቸው ወይ ክርስቲያን ያልሆኑ ይሆናሉ ይቆጣጠሯቸው ግን የአመት እረፍትን ሰብስቦ ሰብስቦ በተለይ ያላገባ ሰው ጋብቻውን ለማወቅ ህይወቱን ለመመራት በሀታውያን ትላልቅ ሊቃውንት ምናምን ደግሞ ስለ ሀገር ስለምን ምስጢራት ለመረዳት ጸሎት ጸልዮ ከእግዚአብር ትክክለኛ ምህረትና እውቀት ይዞ ለመውጣት እንጂ ለወሬ ለፖለቲካ ለሹመት ለገንዘብ እንዳይናጎድ ብዙ መመሪያ ለው ህጉ አለ አሰልጣኝም ይኖረና ለዚህ እንዱት ብዬ ሰው ገደል እንዲገባ አጋንት እንዲጫወትበትም አላደርግም እኒህን ግን አሁን ቦታ ባገኝ ማሰራት ይችላለሁ በዚህም አባቶች ልክ እንደዚያው እንደ ድሮው እንደ ቅዱስ ያሬድ እንደ አውነ ናኩቶላል እንደ እነዚህ እንደ ዞሲማስ ባህታዊ ባህር ተሻግሮ መሄድ አይፈጠርም ወይ እንደ አውነ ሳሙኤል በአንበሳ እንደ ገብረ መንፈስ ቅዱስ በሰረገላ በመብረቅ እንደነ ተክልጌ በከንፍ መሄድ አይፈጠርም ወይ ተከለከለ ወይ ተገዘተ ወይ እዚያ ሪፍታነ ለማለት ነው ቋሚ ቋሚ አባቶች ስድስት ስድስት አስራ ሁለት ከዚህ ደግሞ አንድ አጣኝ አስራ ሶስት ሌላው እርስ በርሱ ይሻሻማል ሶባይ ገብተ እስክቴ ልትገባ ስትል ስልጣኔ ኮርስ አለ አንዲ ሶስት ቀን ጠብል እየተጠመክ ከዚያ ደግሞ ገብተ ስትወጣ ደግሞ ትን ሶስት ቀን አርፈ ላልገቡት አስተምረህ የተነገርከውን ጸጋ ግን ትላንት እንዳልኩት ለገቤ ንገር ካልተባል ከአይነገር የኔን ነገር እንኳ ቢነግረህ ታታዊ እንዲ እንዲ አየ ሁሎት አትልም ንገረው ካላለ ነገረህ አንተ ይዘዝም ገደል ምገባ ካሁን ኮ እስቲ ይጸልዩም ይበርቱ ሀጢአት ሊሰራ ሲል ግን ማስጠንቀቅ ጦር ነው ጸጋ ካለው ደግሞ በርታ በርቺ ከፍ ወደፊት ብትቀጥል ትልቅ ጸጋ ተደርስ ያለች ነው ምን አይተ ነው ንገር ልብ ውልቅ ሊያደርጉ ይችላል ወይ ደግሞ እንደ ጠንቋይ ላይ ይችላል ወይ የበቃ ይሉሃል እንጂ እያንዳንዱ ራሱ መብቃት ይችላል እዚያ ው ባህታ አሁን በእኔ ዘንድ ባህታውያን እያመረትኩ ማለት ነው ኔ የእኔ ፋብሪካ የእኔ ኢንዱስትሪ ነው እንግዲህ የእኔ ፕሮጀክት